ተሰባብሮ አልቀዋል። መጀመሪያ ኦሮሞ ያማራ ልጆች ግን ሰርቬይ ናቸው። ጥያቄው መሆን ሲቻል ከተቻለማ እኔ ያለው እንዴት እሱ የሚል በሽታ የርስ በርስ የስልጣን ግግግብ ግብ እንጂ አማራን በማጥፋት ልዩነት የላቸው። ሽሽተን አይደለም ታክለን ለፊት ተቀምጠን በዚህ መንገድ ነው ኦሮሞ የሚያሸንፈው ብለን አጣጫ አስቀምጠን ስትራቴጂ ቀይሰን መርተን አሸንፈናል። ኦሮሚያው ልጽግና የኦሮሞ ነው አሸንፈዋል ያሉ ይሄንን ነው። አገልግሎት ይሰጠኝ ብሎ የሚጠይቅን ምእመን አይሰጥህም ልለው አልችልም። እኔ አይደለም ለኦሮሞ በቋንቋው መጠቀም ያጎናጸፉት ያ መብቱ ጋር መቃረን ሳይሆን መፋረስ ሳይመጣ መለያየት ሳይመጣ በንግግርና በመከክር በጊዜ ሂደት ኦቨርናይት ላይሆን ይችላል በጊዜ ሂደት መልክ ያበጁ መሄድ ሲኖዶስም በሂደት አፍረሰው ነው አልተረዱትም። ከፍተኛ ኦሮሞ ጠል ኃይሎች አዲስ አበባ ላይ ዘመቻ ሲከፍት አማራ ክልል በድሮን እንግደል በከፍተኛ መዝናናትና መሳቅ ነበር። ኢንተርቪው ያይዛንቀ ውስጤ ድብን ርር እያለ ማለት ለምንድን ነው ያን ያደረከው ያላችሁ እንደሆነ ከቡራዩ ከሰበታ ከለገጣፉ አስተዳደር ወጣት ተደራጅቶ እየመጣ ነው ሊዋጋ። ለምን መንግስታችን ተነክተው ሊዋጋ እየመጣ ነው ቡራዩ ሰበታ? እኔ በጣም የተዝናና ነገር ካላሳየው በስተቀር አንድ መግለጫ ወጥቷል። የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት አንድ መግለጫ ወጥቷል። መግለጫ ወጣው አዲስ አበባ ከተጠራ ሰልፍ ጋር በተገናኘ ነው። እሱ ላይ የተወሰኑ ነገሮች እንላለን። እንግዲህ አንደኛ ይሄ አዲስ አበባ የፖለቲካ ፓርቲዎች ጋር ምክር ቤት አለ ወይ የሚል ነው። አራት ምጥቦችን አንስቶ ሰልፉን በሚመለከት የተናገረው ንግግር አለ። እሱን በጥያቄ መልክ ይዤ እመጣለሁ። ምናልባት ሀብታሙ ከፖለቲካ አንጻር እንዲያየው ስለምፈልግ ማለት ነው። የማይክ ሀመር ወደ ኢትዮጵያ መጓዝ እንግዲህ በርሳችንም እንደተጠቀም ነው ወደ ኢትዮጵያ መምጣት ስጋት አጭሯል፣ ውጥረት ፈጥሯል። ከምን አንጻር ነው እሱንም እናነሳለን። የአብይ አገዛዝም መውጫ ቀዳዳ ጠፍቶታል ለምን የሚል ነገር እናነሳለን። ምናልባት ይዝነቃቸው አንተ ጋር ያሉት መረጃዎች አንስተን እዛ ላይ ማስተያየት ትሰጣለን እና ይዝነቃቸው ቀዳሚነቱን ለአንተ ልስጥ። አንተ ጋር ያሉት መረጃዎች እናድርስ። አድርሼ ስመለስ አይቀርላችሁም የሚፈለገውን ቁጥር እስካልሞላችሁ ድረስ ሀብታሙ ይመጣል። የተወሰኑ መረጃዎችን ላድርስ። ብሩክ ደ ግሎብ ኤንድ ሜል ዛሬ ያወጣው አንድ ሰፊ ዘገባ አለ። ምናልባት ቢዘገይም ዘገባው መውጣቱን አድንቀን ሌሎችም እንዲያነቡት ሌሎችም ደግሞ እንዲመለከቱት እድል የሚሰጥ ስለሆነ ወደዚህ አምጥተነዋል። ደ ግሎብ ኤንድ ሜል ያወጣው መረጃ ምንድን ነው የሚለው ለጠቅላይ ሚኒስትሩ አዲስ ቤተ መንግስት ሲባል በተደረገው ማፈናቀል ሀገሪቱን የጦርነትና የረሃብ አውድማ እያደረጋት መሆኑን የሚጠቅስ ሰፋ ያለ መረጃ ይዞ ወጥቷል። ምናልባት ይሄንን ገብታችሁ ስታነቡት በዝርዝር ከዚህ በፊት በኢትዮ 360 ሲነሱ የነበሩ መረጃዎች በአጠቃላይ ምን ይመስሉ እንደነበረ ትመለከታላችሁ። ይሄ የቤተ መንግስት ስራ ተጀመረ ከተባለ ጊዜ ጀምሮ ኢትዮ 360 በዜናም በልዩ ዝግጅትም በዛሬ ምን አለ ፕሮግራም በተደጋጋሚ ምን ያህል ሰዎች እንደተፈናቀሉ ምን ያህል ጉዳት እንደደረሰና አካባቢው ምን ያህል በችግር ውስጥ ባሉ ዜጎች እንደተሞላ የሚያሳዩ መረጃዎችን ደጋግመን ስናወጣ ቆይተናል። ምናልባት ዓለም አቀፉ ማህበረሰብ ወደ ኢትዮጵያ ገብቶ ይሄንን ለመዘገብ የሚያስችል ምህዳር እንደሌለ ከዚህ በፊት ፕሬስ ክለብ ላይ በነበረን ከጋዜጠኞች ጋር በነበረን ውይይት የጠየቅናቸው ሚዲያዎች እና ጋዜጠኞች እንደነገሩን ጠቅሰን ነበር። ከዛ አንጻር ምናልባት እነዚህ ሚዲያዎች እድሉን ስላላገኙ ወደ አገር ቤት ገብተው ለመዘገብ የሚያስችላቸው እድል ስላልነበረ አሁን እያወጡት መሆኑን የሚያሳይ ነው። በጣም በርካታ ሰዎች ችግር ውስጥ መውደቃቸውን ይሄ መረጃ ያሳያል። በቀጥታ ለጠቅላይ ሚኒስትሩ አዲስ ቤተ መንግስት ነው የሚለው ሄድላይኑ ራሱ እንደምትመለከቱት ጫካ ነው ጫካ ውስጥ ነኝ ምናምን እያለ ነው ሰውየው ሲዘባርቅ የምንሰማው እና ይህንን ገብታችሁ እንድታነቡት ነው።
ሌላው አፍሪካ ኒውስ አፍሪካ ኒውስ አትገባ ተሳይልህ የተወሰኑ ያሁን የምትለው የጫካ ፕሮጀክቱን እና የጠቅላይ ሚኒስትሩን ቤተ መንግስት ቢመለከቱ እሺ ጋፕ እንድትሰጣት ጥሩ ለልዩ ማሳያዎችን ማየት እንችላለን። እንግዲህ ከዚህ በፊት በጣም በርካታ ሰዎች ተፈናቅለዋል። ከአካባቢው ላይ ከ500,000 በላይ አባወራዎች ከቦታቸው እንዲፈናቀሉ ተደርገው ከነ ልጆቻቸው መውደቂያ አጥተው በየአካባቢው የጅብ ሲሳይ ሲሆኑ እንደቆዩ ስናሳይ ቆይተናል። ይሄ እንግዲህ ላንድ ጠቅላይ ሚኒስትር የግል ፕሮጀክት የግል ፍላጎት የግል መሻት ሲባል ስንቱ ደሃ ከኖረበት ካደገበት ከተወለደበት ቀየ እንዲፈናቀል ተደርጎ አይን ውስጥ የሚገባ ዝም ብሎ የሚያብረቀርቅ ነገር በማድረግ ይሄ አይደረግ አይደለም ግን በዚህ መልኩ በጣም እንደ አብይ አህመድ አይነት ሰው ከሱ ፍላጎት በመነሳት እነዚህ ነገሮች ቀድሚያ ሊሰጣቸው የሚገቡ በጣም አንገብጋቢ ጉዳዮች ያሉባት ሀገር ፖለቲካቸውን መሸፈኛ አድርገው እንደዚህ የሚያብረቀርቅ ነገር ላይ ተጠምደው ዜጎችን በረሃብና በችግር ምን ያህሎቹን እያሰቃዩ መሆኑን የሚያሳይ ነው። እና ቴንክ ዩ በጣም ሀብትሽ፣ ይሄ በጣም ጥሩ ማሳያ። አርቲፊሻል ውሃ ነው እንደዚህ ሀይቅ እንሰራለን ነው፣ አርቲፊሻል የሆነ ነገር እናረጋለን ነው። ይሄ ፕሮጀክቱ ነው ሲያልቅ እንደዚህ ይሆናል፣ ይሄን ለመስራት ነው የሚሉት። አሁን ግማሽ ሚሊዮን ህዝብ አፈናቅለው ገንዘቡ ከየት ይመጣል የሚለውም አሁን እንደተባለ ሀገሪቷንም ወደ ከፋ ድህነት የከተተ ምናያቸውን በዜና ላይ ምናያቸውን ከአምስት መቶ ሺህ በላይ ሰዎች ደግሞ ሜዳ ላይ አውጥቶ የጣለ ነው። እንዲህ ያለ ፕሮጀክት ድሃውን ባያጎሳቁል ኖሮ ተገቢውን ካሳ ከፍሎ እነሱን የሚሰፍሩበት አስፍሮ ይቻለ። እርግጥ ይሄ ፕሮጀክት ራሱ የመጣበት ዋነኛ ዓላማ በዚህ ፕሮጀክት አካባቢ ቁጥራቸው ከፍተኛ የሆኑ የአማራ ተወላጆች ሰፍረውበታል የሚል ነው። ግማሹ በአዲስ አበባ ነው፣ ከፊሉ ደግሞ በኦሮሚያ ግዛት በሚሉት ውስጥ ነው ያደረጉት። አንደኛው ታርጌት ማፈናቀል ነው። አማራውን ከዚህ አስወጥቶ ሂድ፣ አንድ ጊዜ ወደ ጎጃም ሂድ ወደ ምናምን ሲሉ የነበሩትን ለማድረግ ነው። ሁለተኛ ዓላማውም ማፈናቀልና ቦታውን እንትን ማድረግ ብቻ ሳይሆን ገንዘብ፣ ከፍተኛ ገንዘብ ነው በዚህ ምክንያት በብድር የሚመጣ በምን የሚመጣ ገንዘብ ነው። በብድር ብቻ ሳይሆን ላስት ዊክ ባነሳ ነው ዘገባ ላይ ሀብትሽ ከማሌዥያ 15 ጊዜ እየተመላለሱ 8 ፓይለቶች ለዚህ ፕሮጀክት የሚሆን ገንዘብ በቀጥታ በአብይ አህመድ ትእዛዝ የታተመ ገንዘብ ሲያመላልሱ ነበር ሐምሌ ወር ላይ። ባለፈው ሳምንት ይሄንን መረጃ ሰጥተን ነበር። እና ይሄንን ገንዘብ በቀጥታ የሚቆጣጠረው ዳንኤል ክብረት ነው። ብሩክ፣ ከዚህ በፊት ካስታወስክ ምንድን ነው የሚባለው የፕሮጀክት ይዘ የት ነው እዛኛው ሀላላ ኬላ፣ የሀላላ ኬላ ፕሮጀክት አንተ ነበር ያመጣኸው። ተመሳሳይ ልክ እንደዚህ አይነት ፕሮጀክት ምናምን ብለው ነው ሀላላ ኬላ የሚሄዱት። ምን እያመጣ ነው አሁን እያንዳንዱ እንቅስቃሴ? ሀላላ ኬላም በዚሁ መልኩ ሲዘገብ ነበር፣ ሰው በሌለበት ምናምን ችግር የለው። እንዲህ አይነት ፕሮጀክቶች ግን ድሃውን መቀመቁ እስከተው ከሁሉም በላይ ቤተ መንግስት ነው ያለው። ይህንን በነገራችን ለጫካ ምናምን ብሎ ቤተ መንግስት ነው ያለው። ታስታውሱ ከሆነ ፕሮጀክቶች ጋር ተገናኘ የሀላላ ኬላውን መነሻ አድርገን ጥናት አድርገን ነበረ። በአጠቃላይ ፕሮጀክቶቹ አብይ የያዛቸው ፕሮጀክቶች በአጠቃላይ ምናልባት ከዚህ ከአዲስ አበባ ላይ ከሚሰራው ውጭ አዲስ አበባ ለማለት ይሄ እንጦጦ ምናምን ከሰራው ውጭ ሁሉም ማፈናቀል አለበት። ሙሉ በሙሉ ነው የሚያፈናቅለው። ይሄ የዲሞግራፊ ቅየራ አለበት። ለምሳሌ ሀላላ ኬላ ላይ ኮምፕሊትሊ የአካባቢ ተወላጆች ሙሉ በሙሉ እንዲወጡ ተደርገው ከጅማና አካባቢው የኦሮሞ ተወላጆች እንዲወጡ ተደርጓል። ሙሉ በሙሉ ነው ምነገር። አሁን እዛ አካባቢ የኦሮሞ ተወላጆች ቁጥር በልጦ የተወላጆቹ አናሳ ሆነዋል። ነገር ከነገ ወዲያ ሊመጣ የሚችለው ነገር ምን እንደሆነ እነሱ ራሳቸው አንዳንድ አዛውንቶችን ራስ ያናገር ያለው ከፕሮጀክቱ ጋር በተገናኘ ማለት ነው። እና ፕሮጀክቱ ምን ጠቀማቸው የምን ጥያቄ አቅርበናል። እኛ አዛውንት ታዋቂ ስለሆኑ ድምፃቸው ማውጣት ስለማንችል እንጂ በወቅቱ ሳናግራቸው ለእኛ መስሎን ነበረ ለአካባቢው ለተወላጁ ለነዋሪው ለሀገሩ ባለቤት ወይም ደግሞ ለመሬቱ ባለቤት የሚል ነው። ለምሳቸው ጠቅሞት ለመሬቱ ባለቤት የሚመስሉን ነበር፣ ግን ከሌላ አካባቢ መጥተው ሰፍረው እኛ አሁን የቤት ተመልካች ሆነናል የሚል ንግግር ነው የተናገሩት። እና
እንዲህ አይነት ነገር አብዛኞቹ ማለት ነው ከዚህ ጨምሮ አብዛኞቹ 90 ከመቶ የሚሆኑት ማፈናቀልና ማሰደድ አለበት። በዚህ ሁሉ ግን የአማራ ተወላጆች ስቃይና መከራ እንዲጨምር ወይም ደግሞ የአማራ ተወላጆች መከራውን እንዲጋፈጡት ይፈልጋል። ዛሬ ነው የተሰራው እንደዎችን ላክል ብዬ ነው። አልባት ከዚህ ከፕሮጀክቱ ጋር ተያይዞ ልዩ የአቪ ቪዲዮ የጻፍኩልሻለ ዝግጁ ከሆነ ከመጣልሽ እሱን እዚህ ጋር ብታ ቢገባ የበለጠ ገላጭ አርጓል። አሁን ኢንተረስቲንግ ነው ብሩክ ያነሳኸው ይሄ የሀላላ ኬላ ፕሮጀክት ሰው ውበቱን ነው የሚያየው። ግን እዛ ኔቲቭ የሆነ ነዋሪውን አፈናቅለው ከጅማ የሚያጋግዙትን አጋግዘው አምጥተው ዲሞግራፊውን እየቀየሩ ነው እዛ ደቡብ ክልል ላይ። ደቡብ እንዲፈርስ መጀመሪያ ቢሆን ሲወሰን አባዱላ የሚመራው ፕሮጀክት ሲያቋቁሙ አላማው ምን እንደነበረ ቀድሞ ተነግሯል። ይሄ ፕሮጀክት የዚህ ፕሮጀክት አፈጻጸም ላይ አሁን በቀደም አንድ የአብይ አህመድ ጠንቋ ያለ ፓስተር ነኝ የሚል ምን ሲል ነበረ? የምኒልክ የሚባል ቤተ መንግስት የለም፣ የነፍጠኛው ቤተ መንግስት አሁን ፓርክ ሆኗል። አሁን ያለው የኦሮሞ መንግስት ነው፣ የኦሮሞ መንግስት ደግሞ ቤተ መንግስት ሰርቷላል። ሌንጮ ለታ ያለውን ሰምታል። በቃ አሁን የኦሮሞ መንግስት መጥቷል ብለው ራሱን አሶሴት አድርገው ከህዝቡ ጋር አሶሴት እያደረጉ የኦሮሞ እያሉ ነው የሚጠሩት። እና ዴሞክራሲን ከሚያቅ ምናምን የወጣ ምናምን ብሎታል። ስኬቱ ምንድን ነው ሲባል ደግሞ ደጋግመን እንዳለው የአብይ ስኬት ምንድን ነው ተብሎ ሲጠየቅ ደግሞ ፓርቲዎችን ጠቅላላ ማጥፋት መቻሉ ነው ትልቁ ስኬት ነው ያለው። እና ፓርቲን ማጥፋት ዴሞክራሲ ማምጣት ነው፣ ከዲሞክራሲ የመጣ ከዲሞክራሲ የተገኘ አይፈራም ነው የሚለው። እና ያው አምስት አመት እንኳን ዴሞክራሲ ሰብአዊነት የማያውቁ ሰዎች 4 ኪሎን ተቆጣጥረው ይሄ ለጥንቆላቸው የሚመች ትልልቅ ፕሮጀክት ምናምን ያመጡልና ለዘረፋ